ጤና ስጥልን የኢትዮ ኢንፎ ሚዲያ ተከታታዮች አሁን የዕለቱን ዜና ይዘንላችሁ ቀርበናል ከዜናዎቹ ጋር መሰረት በዙ ነኝ በመጀመሪያም ዋና ዋና ርዕሶቹን በጎንደር የጥምቀት በዓል ላይ በደረሰ አደጋ የ9 ሰዎች ህይወት ማለፉን የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል አስታወቀ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ በጎንደር የጥምቀት በዓል አከባበር ላይ በደረሰው አደጋ ህይወታቸውን ላጡ ወገኖች ቤተሰቦች መጽናናትን ተመኙ። በሐረር የጥምቀት በዓል በሰዎች ላይ ጉዳት በማድረስ የተጠረጠሩ 20 ግለሰቦች በቁጥጥር ስር ውለዋል ተባለ። የኦሮሞ ሚዲያ ኔትወርክና ሪፍት ቫሊ ዩኒቨርሲቲ ጥቃት ደረሰብን አሉ። ቴዲ አፍሮ ኢትዮጵያ ወደ ፍቅር ጉዞ በሚል ስያሜ በ40 ምንጭ አዲስ አበባና ጎንደር የሙዚቃ ዝግጅት ሊያዘጋጅ ነው ተባለ። ወደ ዝርዝር ዜናዎቹ እናልፋለን። በጎንደር የጥምቀት በዓል ላይ በደረሰ አደጋ የ9 ሰዎች ህይወት ማለፉን የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል አስታወቀ። በትላንትናው ዕለት በጎንደር የጥምቀት በዓል ለመታደም ለመጡ እንግዶች የተዘጋጀው ርብራብ ተደርምሶ በበርካታ ሰዎች ላይ ጉዳት መድረሱ ይታወሳል። አደጋውን አስመልክቶ የጎንደር ዩኒቨርሲቲ ስፔሻላይዝድ ሆስፒታል እንዳስታወቀው በአጠቃላይ በአደጋው የተጎዱ 250 ሰዎች ወደ ሆስፒታል መምጣታቸውን አስታውቋል። በአደጋው ጉዳት ደርሶባቸው ወደ ሆስፒታል ከተወሰዱ ሰዎች መካከልም 7 ወንዶችና 2 ሴቶች በድምሩ የ9 ሰዎች ህይወት ማለፉን የሆስፒታሉ ሜዲካል ዳይሬክተር ዶክተር አሸናፊ ታዘበ በሰጡት መግለጫ አስታውቀዋል። አብዛኛዎቹ ታካሚዎች ህክምና አግኝተው ወደ መጡበት የተመለሱ ሲሆን በሆስፒታሉ በአሁን ወቅት 80 ተጎጂዎች ህክምና እየተከታተሉ ይገኛሉ። ከነዚህም ውስጥ 13 ሰዎች የከፋ ጉዳት የደረሰባቸው ሲሆን ህክምናቸው ረጅም ጊዜን የሚወስድ መሆኑንም ዶክተር አሸናፊ ገልጸዋል። ከዚሁ ጋር በተያያዘ የጥምቀት በዓል በጎንደር ሲከበር በተለይ እንግዶች ባህረ ጥምቀቱን የተሻለ ቦታ ላይ ሆነው እንዲያዩ በማሰብ ለአመታት የእንጨት ማማ እየተሰራ እዚያ ላይ እንዲቀመጡ ይደረጋል ተብሏል። በተመሳሳይም ዘንድሮ የእንግዳው ቁጥር ሊጨምር ይችላል በማለት ከአሁን በፊት ከነበረችው አንዲት ማማ በተጨማሪ 3 ማማዎች መሰራታቸውን የጎንደር ከተማ ባህልና ቱሪዝም መምሪያ ኃላፊ አቶ አስቻለው ወርቁ ለቢቢሲ ተናግረዋል። ማማው የተሰራው ከአሁን በፊት ሲሰራው በነበረው አናጺ መሆኑን የተናገሩት አቶ አስቻለው የተሰራውም ከዚህ በፊት ተሰራበት የእንጨት መጠን ነው ይላሉ። ከዚህ በፊትም እንግዶችን ለማስቀመጥ ሲባል ተመሳሳይ ማማ በመስራት እንግዶችን እናስተናግድ ነበር። ዘንድሮ የተደረመሰው ማማ ከፍተኛ ቁጥር ያለው ሰው ማማው ላይ ስለወጣበት ነው ብለዋል። ሰው ማማው ላይ በፊት ለፊት በኩል ለመውጣት ሲሞክር በጥበቃዎች በመከልከሉ በኋላ በኩል ብዙ ሰው ተንጠላጥሎ ስለሚወጣበት ሚዛኑን ስቶ መውደቁን አብራርተዋል። ማማውን የሰራው አናጺ አቶ ወንድም በቀለም በአጼ ፋሲል የመዋኛ ገንዳ ለጥምቀት በዓል ማድመቂያ እየተባለ ላለፉት 10 አመታት ማማውን ሲሰራ እንደቆየ ተናግሯል። በስራው ተመሳሳይ ዲዛይን እንደሚጠቀም የተናገረው አናጺው የዘንድሮን ማማ የሰራሁት አምና በሰራሁበት የእንጨት ልክ ነው ሲል አብራርቷል። በአብዛኛው ከአሁን በፊት ዘንድሮ የተሰራውን ማማ ለሚቀጥለው አመት የተጎዳውን እንጨት በመቀየር ሲሰራ እንደቆየም ተናግሯል። በፊት ለፊት በኩል ያለውን መከላከያ እየጠበቀው ስለነበር በአብዛኛው ከኋላ የመጡ ሰዎች ናቸው መጥተው የሰፈሩበት። እዚያ ላይ የቆሙት የጥበቃ ሰዎች ማስቆም ነበረባቸው። ምክንያቱም የሌሎቹ መቀመጫዎች ይበቃል ተብሎ በልካቸው ብቻ ሰው ስለተቀመጠ ምንም የደረሰባቸው ነገር የለም። ነገር ግን ይሄኛው ከኋላ የመጣ ሰው ስለወጣበት ውረዱ ሲባሉም የሚሰማ በመጥፋቱ ሚዛኑን ስቶ ተደርምሷል ተብሏል። እስካሁን ከሰራሁት በተለየ መልኩ ዘንድሮ የተሻለ አድርጌ ነው የሰራሁት የሚሉት አናጺው አቶ ወንድም በተደጋጋሚ አረጋግጫለሁ ሲሉ ገልጸዋል። የጎንደር ከተማ የሰላም ግንባታና የህዝብ ደህንነት መምሪያ ኃላፊ አቶ ተስፋ መኮንን በበኩላቸው የአደጋው ምክንያት የጥራት ማነስ ይሁን አይሁን ወደፊት በባለሙያ ተጣርቶ የሚገለጽ እንጂ አሁን ባለበት ሁኔታ እንዲህ ነው ለማለት አልችልም ሲሉ ገልጸዋል። ብፁዕ ወቅዱስ አቡነ ማቲያስ በጎንደር የጥምቀት በዓል አከባበር ላይ በደረሰው አደጋ ህይወታቸውን ላጡ ወገኖች ቤተሰቦች መጽናናትን ተመኙ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ በጎንደር የጥምቀት በዓል አከባበር ላይ በደረሰው የርብራብ መደርመስ አደጋ ህይወታቸውን ላጡ ቤተሰቦችና ለተጎዱ ወገኖች መጽናናትን ተመኝተዋል። ፓትርያርኩ በትላንትናው ዕለት በጎንደር ከተማ በጥምቀት በዓል አከባበር ላይ የደረሰውን የርብራብ መደርመስ አደጋ አስመልክተው በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። ብፁዕ ወቅዱስ አቡነ ማቲያስ በመግለጫቸው የከተራና የጥምቀት በዓላት በበርካታ አካባቢዎች በሰላማዊ መንገድ መጠናቀቁን ጠቅሰዋል። ሆኖም በአንዳንድ አካባቢዎች ግን ችግሮች እንደነበሩ የገለጹት ብፁዕ ወቅዱስ አቡነ ማቲያስ በተለይም በጎንደር ከተማ ሰዎች እንዲቆሙበት የተሰራው ርብራብ ተደርምሶ አደጋ መድረሱን ሰምተናል ብለዋል። በአደጋው ምክንያት ህይወታቸውን ላጡ ወገኖች ቤተሰቦች መጽናናትንና አካላዊ ጉዳት ለደረሰባቸው ብርታትን ብፁዕ ወቅዱስ አቡነ ማቲያስ ተመኝተዋል። በሐረር የጥምቀት በዓል በሰዎችና በንብረት ላይ ጉዳት በማድረስ የተጠረጠሩ 20 ግለሰቦች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ። የክልሉ ፖሊስ ኮሚሽን ኮሚሽነር ረመዳን ዑመር ዛሬ እንደገለጹት ከጥር 10 2012 ጀምሮ አንዳንድ የጥፋት ተልእኮ ያነገቡ አካላት በዓሉን ለማወክ ያደረጉት ጥረት በጸጥታ አካላትና በህብረተሰቡ ቅንጅት የከፋ ጉዳት ሳይደርስ ለመቆጣጠር ተችሏል ብለዋል። በተፈጠረው የጸጥታ ችግርም 15 የጸጥታ አካላትን ጨምሮ በ19 ሰዎች ላይ ቀላል የአካል ጉዳት እንዳጋጠመና በንብረት ላይም ከፍተኛ የሆነ ጉዳት እንደደረሰ ኮሚሽነሩ ገልጸዋል። እስከ አሁን ድረስም በድርጊቱ የተሳተፉ 20 ግለሰቦች በቁጥጥር ስር መዋላቸውን ገልጸው በንብረት ላይ የደረሰውን ጉዳት በማጣራትና አስፈላጊውን መረጃ በማሰባሰብ ተጠርጣሪዎቹ ለህግ እንደሚቀርቡ ተናግረዋል። የኦሮሞ ሚዲያ ኔትወርክና ሪፍት ቫሊ ዩኒቨርሲቲ ጥቃት ደረሰብን አሉ። በሐረር ከተማ ውስጥ ተደራጅቶ የሚንቀሳቀስ ቡድን በከተማዋ የሚገኘውን የኦሮሚያ ሚዲያ ኔትወርክ ስቱዲዮ ላይ ጥቃት አድርሷል ሲል የዘገበው OMN ነው። በተጨማሪም በሪፍት ቫሊ ዩኒቨርሲቲ ካምፓስ ላይ ጥቃት እንደደረሰ ተሰምቷል። የዩኒቨርሲቲው ዲን አቶ ድሪብሳ ድንቁ እንደገለጹት የተደራጁት አካላት በዩኒቨርሲቲው ንብረቶች ላይ ጉዳት አድርሰዋል ሲሉ ተናግረዋል። በዩኒቨርሲቲውና በአካባቢው በሚኖሩ የህብረተሰብ ክፍሎች ንብረት ላይም ጉዳት መድረሱን አቶ ድሪብሳ ጨምረው ገልጸዋል። ቴዲ አፍሮ ኢትዮጵያ ወደ ፍቅር ጉዞ በሚል ስያሜ በአርባ ምንጭ አዲስ አበባና ጎንደር የሙዚቃ ዝግጅት ሊያዘጋጅ ነው። አርቲስቱ ይህን የሙዚቃ ድግስ ከኤቨርላስት ፕሮሞሽን ጋር በመተባበር እንደሚያዘጋጀው የፕሮሞሽኑ ማናጀር መናገሩ ተሰምቷል። ቴዲ አፍሮ በቅርቡ ለ5 ቀናት በአርባ ምንጭ ቆይታ አድርጎ ነበር። የሚያዘጋጀው የሙዚቃ ድግስም ያለምንም የመግቢያ ክፍያ እንደሆነም ተነግሯል። ለዚህ የሙዚቃ ድግስ አቦጊዳ ባንድ ከአሜሪካ እንዲሁም የሳውንድና ላይት ሲስተም ባለሙያ ደግሞ ከደቡብ አፍሪካ እንደሚመጡ የታወቀ ሲሆን ይህንን ኮንሰርት በቅድሚያ በአርባ ምንጭና ጎንደር ለማሰናዳት ትልቅ ዝግጅት እየተደረገ ይገኛል ሲል ዳዊት ዋሲሁን ገልጿል። ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።